እሱ ስሞት በቃ ሁሉ ሰው አለቀሰ። እኔ ግን ለምንድነው መሞተው የሚባል የሚያበሳጭ ነገር ደረሰብኝ። These aren't even the biggest. These are only a size 60 inch waist. How big were you? 72. Wow. And I'm now a 38. በፈለጠረው ግኝት ያው ፊልዱን ሬቮሉሽናይዝ አደረገው። እንደ ኢትዮጵያዊነቴ ኩራት ይሰማኛል። ማንም ሳይቀር ገቨርነር እንትኑ የገቨርነሩ የከተማ ከንቲባ ብዙ ሰዎች እንትን ብለው በክብር ነው መቀበሉ። ከመጠን በላይ ውፍረት ላለባቸው ሰዎች የዘመነ የህክምና ዘዴን ያስተዋወቁ ኢትዮጵያዊ ናቸው። ላፓሮስኮፒክ አጀስተብል ጋስትሪክ ባንድ የተሰኘውን ይህ የህክምና ዘዴ አንድ ከመጠን በላይ ወፈረ ሰው የሚወስደውን የምግብ መጠን የሚገድብ፣ የምግብ ፍላጎቱን የሚቀንስና በሂደትም ክብደት እንዲቀንስ የሚረዳ የህክምና ዘዴ ነው። የፈጠራው ባለቤትና ለመጀመሪያ ጊዜ በሰው ላይ ሙከራውን ያደረጉትና ውጤታማ የሆኑት ደግሞ ኢትዮጵያዊው ፕሮፌሰር ምትኩ በላቸው ናቸው። የዛሬ የአርአያ ሰብ እንግዳችን ማለት ነው። ይህን የህክምና ዘዴ ለዓለም ያስተዋወቁና ከ300 በላይ ሰርጅኖችን ያስተማሩ። ይህ ፈጠራ በመስኩ የመጨረሻውና ዘመናዊው እንደሆነ ነው የሚነገረው። ይህን ሰርጀሪ ያካሄደ ሰው በፍጥነት ያገግማል፣ የሆስፒታል ቆይታው አጭር ይሆናል፣ ሰውነቱ ላይ የሚኖሩት ጠባሳዎች አነስተኛና ሆድን ሙሉ ለሙሉ ቀዶ ከሚደረገው ህክምና አነስተኛ ህመም ይኖረዋል። መሳሪያው ወደ ውስጥ የሚገባውን የምግብ ፍጥነት ይቀንሳል። የላይኛው የሆድ ክፍል ልክ በምትመለከቱት መልኩ ሲሞላ ወደ አእምሮ የሚላከው መልእክትም ሆድ ሞላ የሚል ይሆናል። ይህ መልእክት ነው እንግዲህ ሰውየው አልፎ አልፎ ብቻ ረሃብ እንዲሰማው የሚያደርግና ትንሽ እንደበላም ወዲያው እንደጠገበ እንዲያስብ የሚያደርገው፣ በሂደት ደግሞ ክብደት እንዲቀንስ። በምዕራብ ሸዋ ወንጭ የተወለዱት ፕሮፌሰር ምትኩ በላቸው በዓለም ላይ ሆድ ሳይቀደድ በትንንሽ ቀዳዳዎችና በቪዲዮ ካሜራ በመታገዝ በሚሰራውና ላፓሮስኮፒክ ሰርጀሪ በሚባለው ቴክኖሎጂ የመጀመሪያዎቹ ሰርጀኖች መካከል አንዱ ሲሆኑ ቴክኖሎጂውንም ለኢትዮጵያ ያስተዋወቁት እሳቸው ናቸው። መጀመሪያ ያካሄድ እንደተለመደው አይደለም። ኑሮዬን የጀመርኩት በእረኝነት ነው። እስከ 12 ዓመት እድሜ ድረስ የከብት እረኛ ነበርኩኝ። የተራራ ነዋሪና የከብት እረኛ ሆኜ እስከ 12 ዓመት ድረስ አልተማርኩም። ትምህርት ቤትም የለም ነበር ያለሁበት ቦታ። ግን 12 ዓመት ሲደርስ ትምህርት መኖሩን ሰማሁና ወደ ትምህርት መሄድ አለብኝ ብዬ ራሴ ወስኜ ወደ ትምህርት ለመሄድ እንግዲህ ሩቅ መሄድ ነበረብኝ፣ አዲስ አበባ፣ ከዛ ወደ ጅማ። መጀመሪያ ትምህርት ቤት የጀመርኩት በጅማ ከተማ ነው። ከዛ ከአንድ አመት በኋላ ከጅማ ወደ አዲስ አበባ መጥቼ መድኃኔዓለም ትምህርት ቤት ነው የተማርኩት አንደኛና ሁለተኛ ደረጃ። በጣም አርፍጄ ስለጀመርኩኝ ጊዜውን በብዙ እንትን ማጣደፍ ስለነበረብኝ ብዙ አልቆየሁም ትምህርት ቤት። ማለት ደብል ፕሮሞሽን ትሪፕል ፕሮሞሽን ምናምን እያደረግኩኝ በ12 ዕድሜ ትምህርት ቤት ጀምሬ በ19 አመቴ ዩኒቨርሲቲ ገባሁ። እንግዲህ ለምንድን ነው ወደ ሕክምና ሄድኩት እንዳልሽው፣ ያው እረኛ ሆኜ እንግዲህ እኔ እንደምለው መጀመሪያው ዋናው ትምህርት ቤት ሄድኩኝ ብዬ ነው የምቆጥረው። ማለት የተፈጥሮ ትምህርት፣ ፀሐይ መቼ እንደምወጣ፣ ዝናብ መቼ እንደምዘንብ፣ እሳት ያለ ክብሪት እንዴት ማብራት እንደሚቻል፣ እሱን ሁሉ ተምሬ ስለነበርኩኝ ዋና ትምህርት ቤት ሄድኩኝ ነው የምለው፣ የኔቸር ትምህርት ቤት። እና በዛ ባለሁበት ጊዜ አንድ የኔ ወንድም ወደ 20 ዓመት የሆነው ምንም ባልተወቀ ምክንያት ታመመና ሞተ። 21 ዓመቱ ነው። ቆንጆ ልጅ ነው። ሰውነቱ በጣም ጎበዝ ነው። እና እሱ ስሞት በቃ ሁሉ ሰው አለቀሰ። እኔ ግን ለምንድን ነው መሞተው የሚባል የሚያበሳጭ ነገር ደረሰብኝ። እና ይሄ የማይታወቅ ምክንያት እንዴት ነው ልታወቅ ይችላሉ ወይ ብዬ አሰብኩኝና አንድ ቀን ይሄን ነገር መርምሬ ባወቅ ጥሩ ይሆናል ብዬ ያን ይሁን እንዳሰብኩኝ እሱ ነው እንግዲህ ወደ ሕክምና የመራኝ ብዬ ነው ማምነው። የት ዩኒቨርሲቲ ነው የገባው? አዲስ አበባ እንግዲህ መድኃኔዓለም ትምህርት ቤት፣ ያኔ ባላባት ትምህርት ቤት መባሉ ልክ ሲቆም ነው የገባሁት። ከዛ እንደጨረስኩኝ መጀመሪያ ያለውን ዩኒቨርሲቲ ገባሁት። ያኔ የነበረው ዩኒቨርሲቲ ኮሌጅ ኦፍ አዲስ አበባ መባል ብቻ ነበረ። አንድ አራት ፋክልቲዎች ብቻ ነበሩ ያሉት። ሕክምና ትምህርት ቤት የለም።
ስለዚህ የሳይንስ ፋካልቲ ነው የገባው እዚህ 4 ኪሎ ዩኒቨርሲቲ ኮሌጅ ኦፍ አዲስ አበባ እና አንድ አመት ተኩል ከተማርኩ በኋላ ወደ ስኮላርሺፕ ተመረቁ። በወንድሞት ሞት አጋጣሚ ነው የህክምናው ፍቅርም ያደረቦት ወደ መመራመሩም የመመራመሩም ሐሳብ የመጣቦት ግን የዛን የርሶ ልጅ ይያሉ ለህክምና ሰዎች ለሙያው ያለው ተመልካከት ምን አይነት ነበር? ማቀው ሐኪም የለም ነበር ያኔ። አንዳንዴ ለትንሽ ምርመራዎች በተለይ ከአዲስ አበባ ዩኒቨርሲቲ ኮሌጅ ለህክምና ምርመራን ይሄድ ነበር። ያኔ ነው የመጀመሪያውን ሐኪሞች ያየሁት። በተለይ እዚህ ዘውዲቱ ሆስፒታል የዚህ ሐኪሞቹን አሰራቸውን ሲያይ ያለ የነበረኝ የህክምና አስተሳሰብ እየጠነከረ ሄደና ይሄ ነው እውነትም ይሄ ነው የምመቸኝ እንትን ሙያ ብዬ እንግዲህ ይሄ እምነት እየጠነከረ ሄደ። ከዛ በኋላ ወደ ትንሽ የሳይንስ ስማር ትንሽ የሰው ሰውነት እንዴት እንደሆነ ምናምን ኬሚስትሪ ፊዚክ ምናምን ሳውቅ ቀስ በቀስ እንግዲህ ወደ ስፔሻሊቲ ትንሽ ማሰብ ጀመርኩኝ እንጂ ህክምና ማጥናት መፈለገን ያኔ ነው ያረጋገጥኩት። ግን ህክምና ስለሌለ የመጀመሪያው እንትን የመጀመሪያው ትምህርት ወይ ሳይንስ ስለነበረ ለዚህ ነው ሳይንስ ፋካልቲ የገባሁትና በምንም መንገድ እንግዲህ ወደ ህክምና ትምህርት ቤት ለመሄድ ተፈልግ ስኮላርሺፕ ያስፈልጋል አሉኝ። ወጪ ፕሮፌሰር ምትኩ በላቸው ዛሬ ላይ በኢትዮጵያ ብቻ ሳይሆን በዓለም ላይ የታወቁ የላፓሮስኮፒክ ሰርጅን ነው። እስቲ ወደ ሌላው ነገር ከመምጣታችን በፊት ላፓሮስኮፒክ ሰርጀሪ ማለት ምን ማለት ነው? ላፓሮስኮፒክ ሰርጀሪ በሌላ አጠራር ደግሞ ሚኒማሊ ኢንቬዚቭ ሰርጀሪ ይባላል። ይህ ማለት ምንድነው? ብዙ የማይጎዳ የቀዶ ህክምና ማለት ነው። ብዙ የማይጎዳበት ምክንያት ምንድነው? በትንንሽ ቀዳዳዎች ብቻ ሰውነት ውስጥ ገብቶ ትንሽ ማይክሮ ካሜራ አስገብቶ ውስጥ ያለውን ሁሉ የሚያሳይ ካሜራ ካስገቡ በኋላ በጣም ትንንሽ በሆኑ መሳሪያዎች ውስጥ ገብቶ የቀዶ ህክምና መስራት ማለት ነው። እንግዲህ ቁስል ትልቅ ስላልሆነ ትንሽ ማለት ትንሽ ቁስል ስንል ከአንድ ሴንቲሜትር አይበልጥም። 10 ሚሜ ማለት የአንድ ጣት ስፋት ነው። እና በሱ ገብቶ ብዙ ስራ ተሰርቶ ሲወጣ ሰዎች ከባደንዘጃው ሲነቁ ህመማቸው በጣም የቀነሰ ነው። ስለማያማቸው ውስጥም ያለው ጉዳት በጣም ትንሽ ስለሆነ ወደ ኦፕሬሽን እንዳለቀ ልነሱ ልንቀሳቀሱ ልመገቡ ስለሚችሉ ወደ ቤታቸውም ከአንድ 24 ሰዓት በኋላ ሊመለሱ ይችላሉ። ወደ ስራቸውም ወደው ከአንድ ጥቂት ቀናት በኋላ ሊመለሱ ይችላሉ። ይሄ ትልቅ ሬቮሉሽን ተብሎ ነው የምጠራው ቀዶ ህክምና ዓለም ውስጥ እና የተጀመረው የዛሬ ወደ 30 ዓመት ለሆነው ነው። ብዙዎቹ የውስጥ ኦፕሬሽንስ የሚደረጉት አሁን በሱ ነው እና ኢትዮጵያ ውስጥ ግን ይሄ መግባቱ በጣም አስቸጋሪ ነበር፣ ጊዜ ወስደዋል እና ብዙ ቦታ ዞሬ ይሄንን ሳስተምር እኔ ይሄ ለወደፊት ለኢትዮጵያ እንደውም ጠቃሚ ነው የሚሆነው፣ እንደውም ለሶስተኛ ዓለም የተፈጠረ ቴክኒክ ሳይሆን አይቀርም እያልኩ አምኜ እሱን ለማስገባት ሞከርኩኝ። እርሶ ፈለሰፉት የተባለው ስለተባለ እስቲ ስለዚህ ሰርጀሪ ለማካሄድ ስለሚያስችለው መሳሪያ እስቲ አብራሩልኝ። እንግዲህ እንትን ይሄ ላፓሮስኮፒ የሚባለው ብዙ የማይጎዳ የኦፕሬሽን ቴክኒክ የተፈጠረው እና በሰው ላይ መሰራት የጀመረው እንደ አውሮፓ አቆጣጠር ወደ 1987 ዓመተ ምህረት ነው እና ወዳው እንደተፈጠረ ነው የጀመርኩት። እኔም እንግዲህ ከፓዮኒር ከሚባሉት ውስጥ ነኝ ይህን ቴክኒክ ለመስራት። ግን በዛን ጊዜ የተማርኩት ይሄ እንትን ኮንቬንሽናል ሰርጀሪ የሚባለውን ማለት ቀዶ ህክምና ስሙ እንደምለው ቀዶ ማለት በጣም ቀዶ ውስጥ ገብቶ እጅና መሳሪያ አስገብቶ የሚሰራበት ቴክኒክ ነበር የምጠቀመው። አንዱ የምጠቀመው እንትን ቴክኒክ በጣም ወፍራም የሆኑትን ሰዎች እንዴት ማቅጠን ይቻላል የሚባለውን ቀዶ ህክምና ነበር እንትን አፕላይ የምናደርገው። ምክንያቱም በጣም የወፈሩ ሰዎች ከክብደታቸው ከቀድላቸው አይዲያል ወይት የሚባለው ማለት መመዘን ያለባቸውን ክብደት ሁለት እጥፍ ሲያደርጉ ወይም ሶስት እጥፍ ሲያደርጉ በእንትን በምግብ መቀነስ ብቻ ሊቀጥኑ አይችሉም እና በሱ ላይ ከዚህ ክብደት ኃይለኛ ክብደት ጋር ተያይዞ
ብዙ በሽታዎች ይፈጠራሉ። የሱካር በሽታ፣ የደም ግፊት፣ የአንጎል እንትን ስትሮክ፣ የእንትን የእንትን ቁርጥማት፣ ብዙ በሽታዎች ስለዋሉ በዚህ ምክንያት እነዛ ሰዎች አርጅቶ ሊኖሩ አይችሉም። ቶሎ ነው የሚሞቱት እና ኦፕሬሽን ያስፈልጋቸው ነበር። እስከዛ ድረስ እንግዲህ እንትን ላፓሮስኮፒ እስክታሰብ ድረስ በዚህ በጣም ከባድ በሆነ አኳኋን ነበር ኦፕሬሽን የምናደርግላቸው እና በ1975 ጀምሬ በአውሮፓ አቆጣጠር እንትን ወፍራም ሰዎችን ያከምኩኝ ነበር በኦፕሬሽን እና ይሄ ላፓሮስኮፒ ሲጀምር ይህን በጣም ቀላል የሆነና በጣም አስገራሚ ኦፕሬሽን ቴክኒክ እንዴት ለወፍራሞች ማበርከት ይቻላል የሚባል ስሜት ተሰማኝ። ደግሞ በጣም አስቸጋሪ ነው እንት ወፍራም ሰዎችን ማከም ያለው ጥልቀታቸው በጣም ትልቅ ነው። ያለው ጮማ በጣም ከፍ ያለ ነው። በተለይ ውስጥ ጮማ አለ። በዚህ ላይ ጉበታቸው በጣም ያበጠ ነው እና በቀዶ ሕክምና ስታንዳርድ ቀዶ ሕክምና እንኳን በጣም አስቸጋሪ ነው። ይህን ሪፋይንድ የሆነ ቴክኒክ በእነሱ ላይ አፕላይ ለማድረግ እንግዲህ ትልቅ ቻሌንጅ ነበረ ሆኖ የሚታየው። ስለዚህ መጀመሪያ ኤክስፔሪመንታል ወርክ ጀመርንና በላንድ 2 አመት በአኒማል ላብ በአሳማ በተለይ ስንሰራ ቆየንና ይሄንን ሚኒማል ኢንቬዚቭ ማለት ብዙ ማይጎዳ ኦፕሬሽን ለወፍራሞችም እንግዲህ አፕላይ ለማድረግ ሞከርን። ይሄ ቴክኒክ ምንድን ነው? ይሄ የሚታየው ጨጓራ ነው። ይሄ ጨጓራ ነው። ይሄ ዋናው የጨጓራ ከረጢት ነው። ይሄ መግቢያው ኢዞፈገስ የሚባል ነው። እሱ ላይ ትንሽ ወረድ ብሎ አንድ ቀለበት ብናደርግ ይሄ ቀለበት ምግብ መሄጃውን ትንሽ ይዘጋውና የሚበላው ምግብ በጣም የተቀነሰ ይሆናል ብለን አሰብንና ይህንን ቴክኒክ እንግዲህ በደንብ ካጠና ነው በኋላ በኤክስፔሪመንታል ወርክ በሰው ላይ አፕላይ ለማድረግ ቻልንና ይህንን እኔ ነኝ እንግዲህ የፈጠርኩት ማለት ቴክኒኩን አጥንተን ፕሮቶታይፑ ይሄ ሲሊኮን ሶሊድ ሲሊኮን ይባላል። ይሄ ላስቲክ አይደለም። እሱንም በደንብ ፕሮቶታይፕ ምናምን አሰርተን ለመጀመሪያው ጊዜ በ1993 በአውሮፓ አቆጣጠር ፈርስት ኢን ዘ ወርልድ በሂውመን ኦፕሬሽን በመባለው ሰራን። እዛው ሊየጅ ዩኒቨርሲቲ ያኔ የተማርኩበትና እዛ ሰልጥኜ አለቃ የሆንኩበት ቦታ ነበርና እሱን አፕላይ ለማድረግ ጀመርን። ይቺ ኦፕሬሽን እንግዲህ አንዱ ዋናው ጥቅሟ እንትን መቅጠን የሚፈቅድ ቴክኒክ ነው። ማለት ሰዎች ገና ሲበሉ ይቺን ትንሿ ከረጢት ማለት ማይክሮፓች ትባላለች። አንድ 15 ሚሊ ሊትር ካፓሲቲ ነው ያላት። በጣም ትንሽ ነው። ያ በምግብ ሁለት ሰው ጊዜ ሰውጦ ይሄ ማክሮፓጅ ስሞላ እንትን ትርጉሙ በአንጎል ላይ ሆዴ ሞላ፣ በደንብ ብዙ በልቼ ያለው የሚባል ትርጉም ይገባል እና ሰዎቹ መብላት ያቆማሉ። የለም ባይርበኝም እበላለሁ ብሎ ብዙ ወፍራሞች እንደሚያደርጉት ሁለተኛ ወይም ሶስተኛ አራተኛ እንትን ጉርሻ ብውጡ ያስታውቃቸዋል። ስለዚህ ማቆም መብላታቸውን ያቆማሉ። በቀን የሚበሉት ካሎሪ እንግዲህ በጣም የቀነሰ ይሆናል፣ እስከ 800 ካሎሪ በታች ይሆናል። እና ደግሞ ኑሯቸውም በጣም አስቸጋሪ አይደለም፣ ምክንያቱም ብዙ ሪዘርቭ ስላላቸው፣ ብዙ ጮማ ስላላቸው የራሳቸውን ጮማ እንትን አቃጥለው ዳጀስት አድርገው በዚሁ ምክንያት እየቀጠኑ ይሄዳሉ። ከ50 በመቶ 60 በመቶ የነበራቸውን የክብደት ብዛት ይቀንሳሉ። ይሄ እንግዲህ አንዱ ጥቅም እንግዲህ እንድቀጥኑ ነው። በዚህ ላይ ቴክኒኩ ራሱ በጣም ሬቮሉሽነሪ ነው፣ ምክንያቱም የሚሰራው በላፓሮስኮፒ ማለት ወድ ሳይቀደድ በትንሽ ቀዳዳዎችና በማይክሮ ካሜራ ነው የሚሰራው። ይሄ ላፓሮስኮፒ ነው። ሁለተኛው እንትን አጃስትብል የሚባል ነገር አለው። ማለት ሊስተካከል ይችላል ሰው እንደሚፈልገው ማለት ወይም እንደሚያስፈልጋቸው አይነት ቀለበቱ ሊሰፋም ሊጠብም ይችላል። እና ማለት እንዴት ነው መሰባትና እንትን እቺን ቅርታስቲ ለማጥፋትና ለማጥበብ የሚችለው ብቻ ነው። ሰርጀሪ አይደረግም። እቺ እንግዲህ ቀለበቷ እቺ ነች።
ውስጧ እንትን አላት ከረጢት አላት ትንንሽ ከረጢት ኢንፍሌተብል ማለት ላስቲክ ነው ለሰፋም ለጠብም የሚችል እና ይሄ ከተዘጋ በኋላ አንድ ቱቦ ከአንድ ቫልቭ አንድ ፖርት ላይ ጋር ይገናኛል እቺ ፖርት ደግሞ እንትን የሆድ ግድግዳ አለ አይደለም ይሄ አብዶሚናል ወል የሚባል ውስጥ እንትን ጡንቻ ውስጥ ገብቶ ይሳፋል እንደዚህ ይቀመጣል አይ ሰዎቹ አይሰማቸው ምንም አይታይም ውስጥ ነው ያለው እና በኤክስሬ ታይቶ ስኮፕ ተደርጎ እቺ ትንሽ ሜታል ፓርት ስላላት ታያለች በዛ ውስጥ በትንሽ መርፌ ምንም ማደንዘጃ ኦፕሬሽን ሳይደረግ በመርፌ እዚህ ውስጥ ገብቶ መጀመሪያ ውስጡ ያለውን እንትን ውሃ ለሴላይን ይባላል ውሃ መለካት ይቻላል እንትን ሳብ በአስፒሬት በማድረግ እና ያኔ ብዙ አይደለም ወደ 2-3-4 ሚሊሊትር ነው የሚሆነው እና ከዛ በኋላ ይሄንን እንደገና ትንሽ ጨምሮ 1 ሚሊሊትር ጨምሮ እንትን ይሄንን ማባባ ሲንፍሌት ለማድረግ ይቻላል ማሳበጥ ይቻላል ያኔ ሲያብጥ ማለፊያው ይጠባል ማለፊያው ሲጠብ የምግባው ምግብ ይቀንሳል እና ደግሞ በበኃይል እንዳይጠብና ምግብ በሙሉ እንዳይከለከል ቴስትድ ይሆናል ከዚህ ከተደረገ በኋላ በሬም ሚል ምናምን ኤክስሬ ምታይ እሱ ይዋጥና ሰዎቹ ትክክለኛ እንትናቸውን ሳይዛቸውን ሲያገኙ በቃ ጥሩ ነው ሪስትሪክትድ ነው ብዙ አይበሉም ደግሞ በቂም ይበላሉ የሚባል እንትን ከተወሰነ በኋላ እስከሚቀጥለው ቀጠሮ ድረስ ቤታቸው ይሄዳሉ ይሄ ሁለተኛው ሶስተኛው እንግዲህ ጥቅም አጃስትብል ነው አራተኛው ጥቅም የወሰነ እንደሆነ እንደ ተጀመረው በላፓሮስኮፒ ተሰርቶ ለምሳሌ በሽተኛው እኔ በሳይኮሎጂ ምክንያት ሆነ በሌላ ምክንያት ይሄ ነገር አስፈልገኝ አስወጡልኝ ብሎ መመጣ ካልፈለገ በዛው በተመሳሳይ ቴክኒክ ሆድ ሳይቀደድ በላፓሮስኮፒ ይሄን ፈቶ ወይም ቆርጦ ማውጣት ይቻላል በትንሽ ቀዳዳዎች እና ቶታሊ ሪቨርሲብል ነው እሱ ነው እንግዲህ These aren't even the biggest. These are only a size 60-inch waist. How big were you? 72. Wow. And I'm now a 38. Tom Cerritos has lost 300 pounds. This is what he used to look like. It was gastric banding surgery that shrank his stomach and allowed him to shed weight. Hi, I'm Catherine. I did a testimonial a couple of months ago, back in October, talking about my experience with the lap band, and I'm back. Two months later to tell you that I have lost another 14 pounds which makes it a total of 93 pounds ይሄ ፍልስፍናው በመጻፍ ታትሟል ብዙ ጊዜ ታትሟል ወደ 50 በላይ እንትን ፓብሊኬሽንስ አሉ አንድ 4-5 ቡክ ቻፕተርስ አሉ ታትሟል ብዙ ያኔ ቤልጅየም ላይ ይሄንን ቴክኒክ ለመጀመሪያ ጊዜ በሰዎች ላይ ያው የሞከሩት እርሶ ነዎት የዛኔ ምንድን ነበር አናጮቹ አንድ ኢትዮጵያዊ አዲስ የህክምና ቴክኒክ እነሱ ላይ ለመሞከርን ትንሲ መጀመሪያ ነበርቸው ስጋት አልነበረባቸው ምን ያህል ፍቃደኛስ ነበሩ ስጋት የላቸውም ነበር እንግዲህ ምክንያቱም በዛን ጊዜ ሌላው እንትን በሌላ ሜዳ ህክምና ሜዳ የታወቁ ነበርኩኝና ይሄ ደሞ እንትን የሳይንቲፊክ አሶሲዬሽን መባሉ ውስጥ ነበርኩኝ አሜሪካን ሶሳይቲ ኦፍ ላፓሮስኮፒክ ሰርጀንስ መባሉ ውስጥም ነበርኩኝ ኢንተርናሽናል እንትን ነበርኩኝና ያቃሉ የሪሰርች ደረጃ ይንም ያቁ ነበር መጀመሪያ ይሄንን ከመስራቴ በፊት እንትን ኤክስፔሪመንታል ስራዬን ውጤት እዛ አሜሪካ አዮዋ ዩኒቨርሲቲ መባል ቦታ የአሜሪካን ሶሳይቲ ኦፍ ባሪያትሪክ ሰርጀሪ የተሰበሰበበት የእንትን የአኒማል ላብ ኤክስፔሪመንታል ወርክ ቪዲዮ አሳየኋቸው ያንን ቪዲዮ እንግዲህ እንትን በአሳማ ላይ ነው የተሰራው የመጀመሪያው ፕሮቶታይፕ እሱን ሳሳያቸው በጣም ትልቅ ሬቮሉሽነሪ ነገር ስለነበረ ብዙዎቹ እንትን ስታንዲንግ ኦቬሽን አድርገውልኝ መቼ ነው በሰው ላይ መጀመር የምትችለው ብሎ እና በኃይል ጠብቁ ሰዎች ነበሩ እና ይሄ ስሰራና
መጀመሪያ ተሰርቶ ከዛ በኋላ ደግሞ ወዳው ደግሞ ሮጠን ሰዎች ላይ ብዙ ለመስራት እንትን ኤቲክስ የሚባል ነገር አለና ኤቲክስ እሱን ማስከበር ስለነበረብን ቮለንተሪ በሆኑ ሰዎች 25 ኬሶች እንደገና ኮንሴኩቲቭ ኬሶች ሰርተን በኤቲክ ኮሚቴ ፈቅዶልን በደው ነገሩ እንትኑ አሰራሩ በደንብ ከተረጋገጠ በኋላ ማይጎዳና ጠቃሚ መሆኑ ከተረጋገጠ በኋላ ወርክሾፕ የሚባል ነገር አዘጋጀንና ከየቦታው ነው የመጡት። ያኔ የመጡት ከአሜሪካ፣ ከሳውዝ አሜሪካ፣ ከካናዳ፣ ከኦስትሬሊያ፣ ኒውዚላንድ እና ኦፍኮርስ እንትን አውሮፓ የነበሩ በዚህ በጣም ቶፕ ቦታ የያዙት ሰርጀኖች ናቸው የመጡት የመጀመሪያው ወርክሾፕ። ያኔ ምንድን ነው ያደረግነው? ይሄ ላይፍ ሰርጀሪ የሚባል አለ። እኔ ኦፐሬሽን እያደረግኩኝ በኬብሊንግ እነሱ የስብሰባ ቦታ የሚሰራውን እያዩ አሳየኋቸው። ከዛ ለአንድ ሳምንት ያህል ወርክሾፕ በሲሚሌተር እና በአሳማ ላይ ራሳቸው ኤክሰርሳይዝ አደረጉና ተምሮ ሄዱ። እና ከዛ ብዙዎቹ ጠይቆኝ በየቦታቸው ሄጄ ለማስተማር ቻልኩኝ። እና አውሮፓ፣ ኦስትሬሊያ፣ ሳውዝ አሜሪካ በደንብ ስሰራበት፣ ይሄ አሜሪካ ውስጥ ደግሞ ይሄ ነገር ለመጀመሪያ ጊዜ አውሮፓ ውስጥ ስለተሰራ ኩባንያው እንኳን አሜሪካዊ ቢሆን አሜሪካ እንደዚሁ አንድ እንትን አንድ ፕሮዳክት ወይም እንትን ሕክምና መሳሪያ ማስገባት አይቻልም። የኤፍዲኤ የሚባል ድርጅት አለ። እሱ ትልቅ ስትሪክት ስለነበረ ይሄ እንደገና ተመርምሮ በአሜሪካን ስታንዳርድ ካልተጠና ወይም እንትን አሜሪካ ውስጥ ልጠቀሙ ልገባ አይችልም ብሎ ከለከሉ እና ኤፍዲኤ ምንድን ነው ያለው? እንግዲህ ብዙ ያሳተምኩት ፐብሊኬሽንስ ምናምን ብዙ ስለነበረ እና ብዙ አሜሪካኖች ስለጠየቁ ክሊኒካል ትራይል መባል ማለት በክሊኒክ ሙከራ እንዲደረግ ወሰኑ። ስወስኑ እኔንን ጠርቶ እንደ አዝ ኤክስፐርት እኔ አስተምሬያቸው አሜሪካን ለአንድ አምስት ዓመት አንድ አጭር ነገር አይደለም። በ1995 ጀምሮ እስከ 2001 ድረስ ትራያል እንዲደረግ እና እኔን ኤክስፐርት አድርጎኝ 15 ዩኒቨርሲቲ ሴንተርስ አሜሪካ ውስጥ 15 ስቴት ውስጥ ነው እና የሄድኩኝ መጀመሪያ ራሴ ኦፐሬሽን አድርጌ ከዛ እዛ ያሉትን ሐኪሞች ብዙዎቹ ፕሮፌሰሮች ነበሩና እነሱ ኦፐሬሽን ሲያደርጉ ረድቻቸው ከዛ እንዲጀምሩ ተፈቅዶላቸው ደግሞ የሚሰሩትን ኦፐሬሽን በሙሉ ልከውልኝ በቪዲዮ አይቼ ይሄ ትክክል አይደለም፣ ይሄ ጥሩ ነው፣ ይሄ እንደዚህ ያልኩ ክሪቲክ እያቀረብኩኝ እሱ ሁሉ እንግዲህ በየደረጃ በ15ቱ ዩኒቨርሲቲ ሴንተርስ ተሰርቶ ብዙ ትልቅ ብዙ ፋይል ተከምሮ ከዛ በኤፍዲኤ ተጠንቶ በ2001 አሜሪካ ውስጥ ተፈቅዶ አሁን ብዙ ይሰራበታል። ወደ 50 ሺህ ሰዎች በየአመቱ ኦፕሬሽን ይደረጋሉ በዚህ ቴክኒክ። ምን ነኝ ያስተማርኳቸው ለ16 ዓመት ያሰለጠንኩኝ ምን ነኝ በክሊኒካል ትራይል ውስጥ አሜሪካ ውስጥ። አዎ፣ ኦስትራሊያ አንድ 10 ጊዜ ነው የሄድኩት። ኦስትራሊያም ብዙ ጊዜ ነው የሄድኩት። እዛ አስተምሬያለሁ። አፍሪካ፣ ኖርስ አፍሪካ ሙሉ፣ ሞሮኮ ብዙ ጊዜ ነው የሄድኩት። ዘ ኢንትሮዳክሽን ኦፍ ላፓሮስኮፒክ አጃስተብል ጋስትሪክ ባንዲንግ ኢን ባሪያትሪክ ሰርጀሪ has been a considerable breakthrough. Besides its total reversibility and adjustability known in conventional bariatric surgery, it introduced the notion of minimally invasiveness. This has been the achievement of a dream which became reality. Ethiopia ውስጥ ይሄ ኦፐሬሽን አስፈላጊነቱ አልታየኝም። ምክንያቱም ብዙ ፍራሞችም የሉ ኢትዮጵያ ውስጥ ማለት የውበት ብቻ ሳይሆን ለውበት አይደለም የሚሰራ ይሄ ነገር፣ የጤና ሕክምና ነው። ምክንያቱም ለውበት ይሄ እንትን ኤስቴቲክ ሰርጀሪ አይደለም። እንትን የሰዎች በዚህ ውፍረታ ውፋሪያቸው ስለሚሞቱ እንዳይሞቱና እንትን በሽተኛ በሽታ እንዳያጠቃቸው ነው የሚሰራው። እና ኢትዮጵያ ውስጥ እንደዛ አይነት እንትን ውፋሬ በእንግሊዝኛ ሞርቢድ ኦቢዚቲ ኦር ሲቪር ኦቢዚቲ የሚባለው የለም እና ጠቃሚነቱ አልታየኝም። ነገር ግን ሌሎቹ የላፓሮስኮፒ ቴክኒኮች ስላሉ ማለት የሞት ቀረጢት በሽታ፣ የጨጓራ በሽታ፣ የአንጀት በሽታ እነሱ ሁሉ በላፓሮስኮፒ ልንሰራላቸው ስለሚችል እሱን ነው ወደ ኢትዮጵያ ለማስገባት የሞከርኩት።
እስካሁን ግን እንትን የውፋሬ ኦፕሬሽን አላደረኩም እዚህ አልታየም ጠቃሚነቱ። እነዚህ ማቴሪያሎቹ ውድ አይደለም? እንዴት ነው ዲስፖዛብልም ናቸው መሰለኝ? የላፓሮስኮፒ ቴክኒክ ዲስፖዛብል አይደሉም መሳሪያዎቹ። እንግዲህ እንትን ይሄ ታወር የሚባል አለ። ታወሩ ውስጥ እንትን የካሜራ እንትኑ ፓርቶች አሉ። ካሜራ ማክሮ ካሜራ ነው። ከዛ ላይ እንትን የላይት ሶርስ የሚባል አለ። የቴሌቪዥን ስክሪን አለ። እሱ ታወሩ ነው። ከዛ ሌላው በጣም ለዚህ የሚጠቅሙ የሰርጀሪ መሳሪያዎች ናቸው። ማለት በጣም ረዥም ናቸው፣ በጣም ቀጭን ናቸው። እነሱ ናቸው እና አሁን ብዙዎቹ መሳሪያዎች አሁን በላፓሮስኮፒ የምንሰራባቸው መሳሪያዎች ሪዩዘብል ይባላሉ። ተመላልሶ መጠቀም የሚቻል መሳሪያዎች ናቸው፣ ዲስፖዝብል አይደሉም። በዚህ ምክንያት አንድ 400 ኦፐሬሽን በአመት ቢደረግ ያው መሳሪያ በዛው በ400 ኦፐሬሽን በአመት እስከ 4 አመት ሳይበላሽ ሊሰራበት ይችላል። ግና ብዙ ነው ማለት ነው። አሁን ብዙዎቹን ለምሳሌ ወሳኞቹን እንትን ኮንቪንስ ለማድረግ እሱን በእሱ ምክንያት ኳልኩሌት ያደርግነዋል እና እሱን ሂሳቡን ስናየው የአንድ ኦፐሬሽን ላፓሮስኮፒክ ኦፐሬሽን ወደ 30 ዩሮ ነው ማለት ብዙ አይደለም ማለት ነው። አንድ ወደ 40-50 ሺ ዩሮ ብገዛ የአራቱን አመት ጥቅም ስናይ እስከዚህ ውድ አይደለም። የህክምና መሳሪያ ደግሞ ውድ መሆኑ የታወቀ ነው። የአነስቴዚያ መሳሪያ፣ የሬዲዮሎጂ መሳሪያ በጣም ውድ ነው እና ይሄ ከነሱ ይወደዳል ተብሎ አይታሰብም እና ለሁሉም ሊደርስ የሚችል ነው እና በሱ ምክንያት ነው ይህንን እንግዲህ ለመጀመሪያ ጊዜ ይህን ቴክኒክ ኢትዮጵያ ውስጥ ያስገባሁት እና መጀመሪያ አዲስ አበባ ዩኒቨርሲቲ ሆነራሪ ፕሮፌሰር አክሴፕት አድርጎኝ ወርክሾፕ የምሰራበት ቦታ ገባሁ። በዚያ ላይ ደግሞ የመማሪያው መሳሪያ በነጻ ያገኘ ነው። የጀርመን ኩባንያ ነበረ። ኃላፊዋን ራሴ ሄጄ ቱትሊንግን ተያይቄ እንዲሁ በነጻ 1-5 የስራ መሳሪያ ማለት 5 ጊዜ 40,000 ዩሮ ማለት ነው። እሱ ተሰጥቶን አሁን አዲስ አበባ ዩኒቨርሲቲ ሰርጂካል ስኪልስ ላብ የሚባል ቦታ አለ። መሳሪያው አለ፣ ግን ሰዎቹ ፈላጊነታቸውን ማሳየት አለባቸው። እዚህ ያሉትም እንትን ወሳኞች እሱን ፈቅደው እንግዲህ ሰዎቹ እንዲጠቀሙበት ማድረግ ነው እንጂ መሳሪያው አለ። በዝና ብዙ ጊዜ ነው ልል እችላለሁ። በቅርበት ፕሮፌሰር ዛቆ እንግዲህ 3 አመት ሆነኝ እዚህ አዲስ፣ እኔም ውጭ ስለነበርኩኝ አሁን 3 አመት ከ3 አመት በፊት ወደ ሀገር የተመለሼ ቅዱስ ያሬድ ሆስፒታልን ጆይን አድርጌ ስሰራ እና እኔ የተማርኩት ፈረንሳይ ሀገር ስለሆነ በተለይ ፈረንሳይ ተናጋሪ ሐኪሞች ጋራ ለመተዋወቅ ስለፈለግኩ ፕሮፌሰርን እንደዚሁ በሮታሪ ክለብ በኩል አገኘሁት። እዚህ አዲስ አበባ አንድ ፈረንሳይ ተናጋሪ የሆነ ሮታሪ ክለብ አለ፣ እንጦጦ የሚባል እዛ ነው የተዋወቅ ነው። በዚህ በላፓሮስኮፒክ ሰርጀሪ አንድ ኢትዮጵያዊ ይህን የላፕ ባንድ የሚባለውን ቴክኒክ ዴቨሎፕ አድርጎ ጀርመኒ እንደሚሰሩ ብዙ ይሄ ሜዲካል ፊልድ ያለ ነው። እንግዲህ እንደዚህ ሁዝሁ የሚለውን ነገር ስንፈልግ ነው ያወቅኩት። እሳቸው ይህን የላፕ ባንድ ሰርጀሪን ለመጀመሪያ ጊዜ በሰዎች ላይ ያካሄዱ ኢትዮጵያዊ ናቸው እና ይሄ ነገር አንተ ላይ የፈጠረብህ ነገር ምንድን ነው? ትልቅ ኩራት ነው። አንድ ኢትዮጵያዊ አንድ ነገር አንድ ቦታ በተለይ ሀገሩ ባልሆነበት በባዕድ ሀገር ታግሎ እውቅና አግኝቶ ከዛ በተለይ ደግሞ እንደዚህ አዲስ ቴክኒክ ዲቨሎፕ አድርጎ ለዓለም ማካፈል ሳምዌር እንደ ኢትዮጵያዊነቴ ኩራት ይሰማኛል። የኢትዮጵያን ስም እንደዚሁ በዓለም ላይ በረሀብ ብቻ ሳይሆን በእውቀቱም ፊልድ
የሚያሳውቁ ሲኖሩ ደስ ይላል። ፕሮፌሰር ምትኩ ዶክተር ጌታሁን ያስተዋወቀኝ እና ዶክተር ጌታሁን እዚኛ ሆስፒታል መጥቶ ቢሰራ ለሆስፒታላችንም ትልቅ ኮንትሪቢሽን ይኖረዋል እና እንደዚህ አይነት ትልቅ ሰው አለ አስተዋውቃለሁ። እኔ ያው የቅዱስ ያሬድ ሆስፒታል መስራችና ሜዲካል ዳይሬክተር ነኝ እና እንዲህ አይነት ሐኪሞች የሚሰባሰቡበት ሴንተር መክፈት ነው ያው የኔ የነበረኝም አላማ እና ደስ ይለኛል ተዋወቀልኩኝ ተዋወቁት ስለማቀርበው ነው አንተም ነው ኦኬ እና የዛሬ አንድ አመት ተኩል አካባቢ ነው ተዋወቅነው እና በዛን ሰዓት የላፓራስኮፒክ ሴንተር ለመክፈት አስቦ እቃዎችም ከውጭ ለማስመጣት ብዙ ጣውረድም ገጠመውና ከዛ በኋላ እንዲያውም ያንን ሴንተር አላቆቁም ኦሬዲ ኤግዚስቲንግ ከሆነ ፋሲሊቲ ጋር ከሆነ ሆስፒታል ጋር አብሬ ብሰራ ይሻላል የሚል ውሳኔ ላይ ደርሶ ስለነበር መጥቶ አነጋገረኝ እና እኔም ያው ኢንተርኔትም ላይ ገብተሽ አይተሽ ይሆናል ያው ብዙ ነገር እንትን ስትይ ብዙ ትልቅ ስራ የሰራ ሰው ነው እና እንደዚህ አይነት ኢትዮጵያዊ በቀላሉ ተስፋ ቆርጦ እናንተን ብሎ እንዳይመለስ በማለት እኔም ያለፍኩበት ውጣ ውረድ እኔም ያው ከውጭ መጥቼ እኔ ነው ሆስፒታል የከፈትኩና ያንን ያለፍኩበት ውጣ ውረድ ነገርኩት። ከዛ በኋላ ከኛ ጋር አብረህ እቃውንም እዚህ ገብቶ አብረን የምንሰራበት ሁኔታ ለምን አናመቻችም አልኩት። እሱም ደስ አለው። ከዛ ከብዙ ውጣ ውረድ በኋላ እቃውም ገባ እና ከኛ ጋር አብሮ